ለነ ማን ሞት ነው አሁን አቶ መለስ ተጠያቂ ለሆነ የሚችሉት? ምንም መለስ ለጥቅሙ ጎበዝ ነው ምለው መሰለ። አሁን ኢትዮጵያ ውስጥ የሚደረገው እኮ መለስ እንደዚህ አደረከ እኔ ብቻ ያደረኩት ነገር የለም ነው የሚለው። ምክንያቱም ከሱ ጋር የሚሰራው ፓርላማ ነው። አይ ከሱ ጋር ለወንጀሉ አቤት የሚል ፓርላማ አስቀምጧል። አዎ በጠቅላላ በቲፒኤልኤ ውስጥ በኢንዲቪጁዋልስ የገደላቸው ሊኖር ይችላል። ግን እዛ ቁጥር 6 እየገባ ማንንም ሳይጠይቅ እነብ ስራት ያቀረቡለትን እየፈረመ ሲያስፈጅ የነበረ ነው ማለት እና ለምሳሌ አንድ ማን የኋላሸት አንድ ነበር ስሙ ሳውት እንጂ አሁን እሱ ለምሳሌ የውስጥ በጣም ታጋይ የሆነ ነው ማን ስሙ አሊያስ ኩትማ አም ሶሪ እንጂ እሱ አሁን ለምሳሌ በጣም የከተማ ተዋጊ ነበር ልጅ ማን የከተማ ተዋጊ ማለት የከተማ በከተማ ውስጥ የሚያደራጅ አዲስ አበባ ሁሉ በቃ የሚንቀሳቀስ ነበር ልጅ ነው እና እሱ ድፍረት ነበረው። መልእክቱ ግን ያው በከተማ የሚንቀሳቀሱ ሰዎችን ያገኘ የሚያደራጅ ነው እና ይሄ ልጅ በቀጥታ በወልቃይት ጸለምት አድርጎ በሚሄድበት ጊዜ እንዲያውም ኢሃፓ ማግኝተው ነበር። ኢሃፓ ግን ያው እንደለማኝ መስሎ ታስሮ ነበር አላወቁትም። ምንም ብዙ ጊዜ አስረው እንደገና ለቀቁት። የመንገድ ላይ አገኙት ወልቃይት አካባቢ ግንዳ የሚባል ቦታ እዛ አገኘው እና ሁሉ ነገር የሰራው ከተማ አወራኝና በዛን ጊዜ ከተማ የሚንቀሳቀሱት አዲስ አበባ ደርሰው የሚመጡ በሱ በጣም ይፈሩ ነበር። ድፍረቱ በጣም ኃይል ስለሆነ ይሄ ሰው ይሄ ልጅ አንድ ጊዜ ከተያዘ ብዙ ሰዎችን ይጨምራል ያስፈጃል እና ደፍሮ ነው ሰላም የሚል ምንም ፍራቻ የለውም ምናምን የሚል ኢንፎርሜሽን ያገኛል። በቀጥታ እንደመጣ ከመለስ ጋር ይገናኛል ከመለስ ጋር ይወያያል። ደም አስመላሽ ነው መስመረ መሰለኝ አስመላሽ ነው ስሙ እና አስመላሽ ቢሆን ነው ስሙ እና ምን አደረገ በቀጥታ ከሱ ጋር በውይይት በሚጨቃጨቁበት ጊዜ ይሄ ሰውዬ እንደገና ተመልሶ እንደሄድ እሱ ራሱ ገደለው ራሱ መለስ። አዎ እና ሸዊት የሚባልም የገደለው እሱ ራሱ ነው። እሷውን ሸዊት ከመጀመሪያ ከጀማሪዎች ነው። ለምድ ዩኒቨርሲቲ የነበረ ነው። ለምድ ነው የገደለው ጓደኛው ነበር መሰለኝ። ጓደኛው ነበር ግን በቃ እሷየ አንድ በሴክስ ምናምን ተሳስተሃል ምናምን ተውሎ ነበር። ግን እሱ ማስገደል አይደለም። አዎ ግን እሱ ራሱ ሁሉ ነገር ያደረገ የጠየቀው የለም። ግን ጭካኔ ነው የምልህ ጓደኛዎቹን በሙሉ እነ ተክለ ሐዋዝም ጓደኞቹ ናቸው። የሴትና የወንድ ግንኙነት አይፈቀድም ነበር በድርጅቱ ውስጥ በወቅቱ? አዎ በ77 ዓመት ምህረት ነው የተፈቀደው እንጂ ከዛ ፊት አስገድል ነበር ማለት ነው። ያ እስከ ይሄ ሁሉ ወንጀል አደረክ የተባለ በቃ ተሳሳትክ የተባለ ብዙ ተገደለ ብዙ ነው የተገደለው። ግን ምን ማድረግ አለበት አንድ ስህተት ካደረክ የሰው ተፈጥሮ ነው ተሳሳታለህ ግን